የአዲስ አበባ ዩኒቨርሲቲው የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት ዶክተር አብዲ ዋሴ አብዱላሂ በአሁኑ ወቅት በኢትዮ ሶማሌ ክልል ለተፈጠረው ግጭት የክልሉ ፕሬዚደንት አብዱ መሐመድ ኡመር ሚና ከፍተኛ ነበር ብለዋል። የሶማሌ ክልል ችግር ባለፈው በተከሰተው ክስተት ብቻ ማየት አይቻልም። ትንሽ ታሪካዊ ሂደቱ ማየት አለብን። ታሪካዊ ሂደቱን ሲመሩት የነበሩት አመራሮች ምን ይመስሉ ነበር? ከዛም በተጨማሪ ፌዴራል ገቨርንመንት የነበረው አስተዋጽኦ በዚህ ሂደት ውስጥ ምን ይመስላል ብለን ማየት አለብን። ስለዚህ ሶማሌ ክልልን በምናይበት ሰዓት አንዱን ነጥለን ብቻ የምናይበት ኮንቴክስት ከበድ ይላል። ስለዚህ ባለፈው ሳምንት የተከሰተው የነዚህ ድምር ውጤት ነው። ታሪካዊ ሂደቱ ከ27 ዓመት በፊት ከነበረው ሁኔታዎች ሪሰንትሊ አብዲስ ከመጣ ድረስ 2009 አካባቢ 10 ዓመት ይሆናቸዋል። አሁን የመጡበት አካሄድ ለምን እዚህ ላይ እንደደረሰ ለምን እንደተፈለገ ራሱ እነዚህ ጥያቄዎች መሰረታዊ ናቸው። እነዚህ ስናወራቸው ነው ስለ አብዲ ማወቅ የሚቻለው። ይህም ደግሞ የሚገናኘው ከሀገር ጸጥታ ነው። ማለት የአንድን ሀገር ጸጥታ ማስጠበቅ የሚቻለው በምን መልኩ ነው የሚለው ጥያቄ መለስ አለበት። ወደፊትም ሶማሌ ችግር በዚህ የሚያበቃ አይደለም። ስለዚህ ይሄንን አሁን ያለንበት ኮንቴክስቹዋላይዝ ማድረግ ያስፈልጋል። ስለዚህ ታሪካዊ ሂደቱን አሁን ብንሄድበት ብዙ ጊዜ ያስፈልጋል። ሜቢ ሌላ ጊዜ መጥቼ በጥባት አብራረዋለሁ። የእሳቸው ስላይክ በሶማሌ ክልል ያለው ሊደርሺፕ፣ በተለይ ደግሞ የአብዲ ሊደርሺፕ አሚን በጣም ከሚገርሙኝ ነገሮች የአንድ ሀገር መሪ ምን አይነት መሆን አለበት ብሎ እኮ ሰው መጠየቅ አለበት። አመራሩን ፌዴራል ያለው ሰው ምን አይነት ሰው መምራት ያለበት በተለይ ደግሞ እንደዛ አይነት ሪጅን ሰንስቲቭ የሆነ ቦታ ያለበት ሪጅን አመራሩ ምን አይነት መሆን አለበት? የአብዲ ኳሊቲስ ስናይ አሜን ከምናነባቸው መጽሐፍቶችና ከምናያቸው ሊደርሺፕ ለየት ወጣ ያለ ነው። ከጸባዩ ተነስተን ከሚያደርጋቸው ዴይ ቱ ዴይ አክቲቪቲስ ባለፉት 10 ዓመታት ስንጮህ የነበረ ሰዎች አንዱ ነኝ። ምን አይነት ሰው ነው ይሄ ሰውዬ? ይሄ እውነትም ህዝብ ይመራል ወይ የሀገር ጸጥታን ያስጠብቃል ወይ ብለን ስንወስድ እውነት እንደ ኢትዮጵያ የመሰለች ሀገር እንደዚህ አይነት ሰው 10 ዓመት ፍሪ ራይድ ነው የምንለው፣ ማለት በነፃ እንደፈለገ የሚፈልገውን ያድርግ ጸጥታን እስካጠበቀ ድረስ። ያ ሪዛልቱን አየ ነው። እቺ አንድ ክስተት ነች። ሙሉን ግን ስናየው በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሴቶች ተደፍረዋል። በሺዎች የሚቆጠሩ ሰዎች ተሰደዋል። ፎር ዘ ላስት 10 ይርስ ያ ሁላ ሲከማች ዝምታ መርጠናል። ለምን ዝምታ መረጠ የሚለውን እሱም ሌላ ጊዜ ስላ እናገርበታለን። ማን ነው ዝምታውን የመረጠው? ለምን ዝምታውን መረጠ? በውስጡ ያለው ዝምታስ ምንድን ነው የሚለውን መልሶቻቸውን ወደፊት አውራባቸዋል። እና የአብዲ የባለፈው ክስተት ካለው ጠቅላላ የክልሉ ሁኔታ ጋር አብሮ የሚሄዱ ናቸው። ስለዚህ አብዲ የዛ ድምር ውጤት ነው። ውጤቱ ደግሞ የከፋ ሆነ። የተከሰተውን በጣም ያሳዝናል። በተጨማሪም በክልሉ የመልካም አስተዳደር እጦት በጣም አስከፊ ነበርም ብለዋል ምሁሩ። የመልካም አስተዳደር እጦት በሶማሌ ክልል እውነት በትንሽ ቃል ብናገር በትንሽ ቃል መንግስት አልነበረም። የአንድ ሰው የበላይነት ነበር ባለፈው 10 ዓመታት ሌላውን ቀንሼ ማለት ነው። ሲፈልግ ያስራል፣ ሲፈልግ ይገላል፣ ሲፈልግ ሬፕ ያደርጋል። አሚን በጣም ውርደት ነው። ሼምፉል ኔግሊጀንስ እለዋለሁ። በአንድ አገር ውስጥ አንድ መሪ ሙሉ ማታ ጨፍሩልኝ ብሎ ሲጨፍርለት የነበረ የክልል መሪ ነው። ባይተወኝ እኔ እንግዲህ ካሉት በዓለም ውስጥ ያሉት እነዚህ ሞናርክ የምንላቸው ኪንግደምስ አብዲ ላይ ከዛ በልጧል። በኢትዮጵያ ኮንቴክስት በመኪና ሙሉ መኪና ብሩ እዛው ይዞ መንገድ እየሄደ የሚያከፋፍል መሪ አብዲ ላይ ነው ያለው። ማን የፈቀደለት ግን ጥያቄ ምነት መለስ አለበት። ብቻውን እኔ ብሌም አላደርገውም። ይሄኛው ፖለቲክስ ኦፍ ብሌሙ እሳቸው ላይ ነው ብቻ ብዬ አሁን እኔ አልናገርም። ችን ጥንቃቄ ያደርጋለሁ። በኢትዮጵያ ውስጥ ጠንካራ ስቴት፣ ጠንካራ ሚሊትሪ፣ ጠንካራ ሴኩሪቲ ባለበት እሳቸው ሙሉ መኪና ብር ይዘው 100 ሺህ ብር ሲያከፋፍል በሙሉ ባክ ብር ሲያከፋፍል ጸጥ ማለታችን የቱ ላይ ነው? በምንድን ነው ፌዴራል ኢንቮልቭመንት? በዚህም በጣም ይታማል።
ሄደው በር ተቀብለው ይመጣሉ ይባላሉ? እኔ እርግጠኛ አይደለሁም፣ ምክንያቱም መናገር አልችልም። ስለዚህ የመልካም መስተዳድር እጦት ከቀበሌ እስከ ክልል ድረስ ነው የተበላሸው። ስራም ይባል አልነበረም። ፎር ዘ ላስት ቱ ይርስ ሁለት ዓመት ሙሉ ሶማሌ ክልል በተለይ እርበሻው ከተነሳ በኢትዮጵያ ኮንቴክስት ስናይ እዚህ ከሶማሌ ክልል ስራ አልሰራም። ብር መውሰድ ብር የሚወስደው ደግሞ ህዝብ አይደለም። ጥንቃቄ ማድረግ አለብን። የሚወስደው ተጠያቂነት የሌለባቸው አካላቶች ውጭ ሀገር የሄዱበት ብቻ ቁጭ ብለን ብና ይቺ ሀገር ሀርድ ከረንሲ የላትም ብለን ስናወራ፣ ሶማሌ ክልል ግን መሪዎቻቸው ከዩሮፕ እስከ አሜሪካ ከአውስትራሊያ ሲዞሩ ነበር የዋሉት። እውነት ፌዴራል ገቨርንመንት ይሄን አያውቅም ብለን ስናስብ በጣም ከባድ ጥያቄ ነው የሚሆነው። እና የመልካም መስተዳድር እጦት በሶማሌ ክልል እውነት በጣም ሰፊ ፕሮግራም ይፈልግ ነው፣ ከቀበሌ እስከ ክልል። እሳቸው እኮ የአንድን ክላን ለመግዛት አንድ ወረዳ የሚሰጡ ሰው ናቸው እኮ። ወረዳ መቼም አንድ ወረዳ ለመስራት ምን ያህል በጀት አለን፣ ህዝቡ እዛ ያለው ስንት ቁጥር አለው፣ በእውነት ያስፈልጋል ወይ፣ አስፈላጊነቱ የት ላይ ነው፣ ዲስካሽን ተደርጎ ተወያይቶበት ነው የሚደረገው። እኛ ጋር እንደዚህ አይደለም። የኢትዮጵያ የሃይማኖት ተቋማት ጉባኤ በኢትዮጵያ ሶማሌ ክልል በጅግጅጋ ከተማና በክልሉ ስር በሚገኙ የተለያዩ ዞኖች የተከሰተውን ግጭትና የደረሰውን ጥፋት አወገዘ። በክልሉ በሚኖሩ ዜጋዎች ላይ እንዲሁም በሃይማኖት ተቋማትና በእምነት ላይ ተመስርቶ የሚፈጸሙ ኢሰብአዊ ተግባር ነው ብሏል ተቋሙ በላከልን መግለጫ። ተቋሙ በግጭቱ ምክንያት በጅግጅጋ በድሬዳዋ ከተማና በሌሎች የሀገራችን ክፍሎች በደረሰው የህይወት መጥፋትና ጉዳት የተሰማውን መሪር ሀዘን ገልጿል። በክልሉ የተፈጠረውን ግጭት ምክንያት በማድረግም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተፈጸመው የቃጠሎና የዘረፋ ተግባር በእጅጉ የሚወገዝ ተግባር ነው ብሏል መግለጫው። በክልሉ የተፈጸመው ህገወጥ ተግባር ሙሉ በሙሉ እንዲወገድና የዜጎች ሁለንተናዊ ደህንነት እንዲጠበቅ መንግስት የጀመረውን ህግ የማስከበር ተግባር አጠናክሮ እንዲቀጥል አሳስቧል ተቋሙ። ወጣቶች ከስሜታዊነት በመራቅ ለራሳቸውና የወገኖቻቸው ሰላምና ደህንነት እንዲጠበቅ በህገወጥ ድርጊቶች ተባባሪ እንዳይሆኑ ጉባኤው መክረዋል። ህይወታቸውን ላጡ ቤተሰቦች፣ ወዳጅ ዘመዶች እንዲሁም ለመላው ኢትዮጵያውያን ሁሉ የኢትዮጵያ የሃይማኖት ተቋማት ጉባኤ መጽናናትን ተመኝተዋል። ከዚሁ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ ደግሞ ሰሞኑን በኢትዮጵያ ሶማሌ ክልል የተከሰተው ሁከትና ብጥብጥ የሀገራችን ህዝብ አብሮ የመኖር የጋራ ባህልና እሴትን የሚሸረሽር ነው ብለዋል። ይህ ድርጊትም የመላው ኢትዮጵያን ሙስሊምንና ክርስቲያኑን ያሳዘነ ተግባር ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በጅግጅጋ አካባቢ የተካሄደው ቤተ እምነቶችን የማቃጠል ተግባር የእስልምና አስተምሮትን የማይደግፈው ሃይማኖታችንን እጅግ አብዝቶ የሚቃወመውና የሚያወግዘው ተግባር ነው ብለዋል። በዚህ ብልሹ ተግባር አብያተ ክርስቲያናት ተቃጥለዋል፣ የእምነቱ ተከታዮች ላይም ከፍተኛ ጉዳት ደርሰዋል። ይህንንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አውግዘዋል። የእስልምና ሃይማኖት ለሰው ልጅ ፍጡር ክብር እንድንሰጥ ያዘናል። የሰው ልጅ ከየትኛውም ፍጡር የላቀ ነው። በቅዱስ ቁርአን ሙስሊሞች ሙስሊም ያልሆኑ ወገኖችን ማክበርና መንከባከብ እንዳለባቸው ያዛል። ስለዚህ ጉዳዩን በጥብቅ እናወግዛለን ይላል መግለጫው። ይህ ተግባር ከእስልምና ሃይማኖት ጋር ምንም አይነት መሰረትና ተቀባይነት የሌለው የሰው ልጆች ክብርን የሚያዋርድ ሰብአዊነትን የሚጋፋ መሆኑን ምክር ቤቱ እየገለጸ በተለይም አሁን አገሪቱ የጀመረችውን የለውጥ ተስፋ ለማደናቀፍ እንቅፋት እየፈጠረ መሆኑን ህዝበ ሙስሊሙ ይገነዘባል ነው ያለው ምክር ቤቱ በመግለጫው። በመሆኑም መላው ኢትዮጵያን አንድ በሚያደርጉ አገራዊ ጉዳዮች ላይ በመተባበርና በመተጋገዝ ብጥብጥና ሁከት ፈጣሪ አካላትን በመለየት መጥፎ ተግባራትን መጸየፍና መታገል ይገባዋል በማለት የእስልምና እምነት ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ ላይ ጠይቋል። በኢትዮጵያ ሶማሌ ክልል ጅግጅጋና አካባቢዎቹ በተፈጠረው ግጭት ተከትሎ በሃይማኖት ተቋማት ላይ የደረሰው ጥቃት የሚወገዝና የእስልምና እምነትን የሚጻረር እንደሆነ የሃይማኖት አባቶች ተናገሩ። የሃይማኖት አባቶቹ ችግሩ ለመፍታት የፌዴራል መንግስት የጸጥታ ኃይል መሰማራቱ ተገቢ ነው ብለዋል። ሙባረክ መሐመድ ኢቲቪ ጋር ቆይታ ያደረጉት የሃይማኖት አባቶችና ሀገር ሽማግሌዎች ሰሞኑን በኢትዮጵያ ሶማሌ ክልል ጅግጅጋ ከተማና ሌሎች የክልሉ